ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትርና የዕለቱ የክብር እንግዳ ክብርት ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው፣ የተከበሩ አቶ ታገሰ ጫፎ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ፣ ክቡር አቶ ተመስገን ጥሩነህ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ምክትል ጠቅላይ ሚኒስትር፣ ክብርት ከንቲባ ወይዘሮ አዳነች አበቤ አዲስ አበባ ከተማ ከንቲባ፣ ክቡራን ሚኒስትሮች፣ የተከበሩ ወይዘሮ ፋንቱ ተስፋዬ የአማራ ብሔራዊ ክልላዊ መንግስት ክልል ምክር ቤት ዋና አፈ ጉባኤ፣ ክቡራን የዓለም አቀፍ ድርጅት ተወካዮች፣ የተከበራችሁ የአማራ ብሔራዊ ክልላዊ መንግስት መስተዳደር ምክር ቤት አባላት፣ የተከበራችሁ የማዕከላዊ ጎንደር፣ የባህር ዳርና የጎንደር ከተማ አመራሮችና ነዋሪዎች፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ አስቀድሜ በዛሬው ዕለት በጣና ሐይቅ ሰሜናዊ ምዕራብ ዳርቻ ላይ ውብ በሆነ ሁኔታ የተገነባውን የአካባቢውን የመልማት ጸጋ ፍንትው አድርጎ የገለጠልንን ጸጋን በጥልቀትና እውቀት እንዲሁም ጥበብ እንዴት ማልማት እንደሚቻል በተግባር ያረጋገጠልንን የገበታ ለሀገር ፕሮጀክት አንዱና ዋና እና ትልቁ ትሩፋት ለሆነው ለጎርጎራ ኢኮ ሪዞርት ምረቃ በዓል ለመታደም እንኳን በደህና መጣችሁ፣ እንኳን ደስ አለን፣ እንኳን ደስ አላችሁ። ክቡር ጠቅላይ ሚኒስትር፣ ክቡራን ሚኒስትሮች፣ ክቡራን በዚህ ምረቃ በዓል ላይ የታደማችሁ እንግዶች፣ የገበታ ለሀገር ፕሮጀክት አካል የሆኑትና በክልላችን ውስጥ እየተገነቡ ያሉ ፕሮጀክቶች ለክልላችን ዘርፈ ብዙ ፋይዳ ያላቸው ፕሮጀክቶች ናቸው። ወሳኝ በሆነ መልኩ የቱሪስት ፍሰትን የሚጨምሩ፣ የአካባቢውን የልማት ትስስር የስበት ማዕከል ሆነው የሚያገለግሉ፣ በትልቁ የስራ እድል የፈጠሩ፣ የክልላችን ገቢ የሚያሻሽሉና ለክልሉ ሕዝብ የተበረከቱ ታላቅ ገጸ በረከቶች ናቸው። ይህ ፕሮጀክት ከላይ ከተገለጸው ቀጥተኛ ጥቅምና ፋይዳ ባሻገር የግል ባለሀብቱን በቱሪዝም ልማት አቅም የሆኑ የኢንቨስትመንት ተግባራትን በማከናወን አካባቢውን ለማልማት የሚያስችል መነሳሳትን ፈጥሯል። ይህ ፕሮጀክት በኮንስትራክሽን እና በቱሪዝም ልማት ላይ ለተሰማሩ አልሚዎች፣ በአጠቃላይ በፕሮጀክት አስተዳደር በተለይም ደግሞ በጥራት ስራ አመራር ረገድ ትልቅ ትምህርት ሰጥቶ ያለፈ ፕሮጀክት ነው። ከዚህም በላይ በጣና ሐይቅ ዳርቻ አካባቢ በምን አይነት የልማት ዘርፎች ላይ ትኩረት ማድረግ እንዳለብን፣ ተግባራቱንም በምን ያህል የጥራት ደረጃ ማከናወን እንዳለባቸው ከፕሮጀክቱ አፈጻጸም ከፍተኛ የስራ ደረጃ ወይም ሀይ ሌቨል ስታንዳርድ ያስቀመጠ ፕሮጀክት ነው። ከሁሉም በላይ ደግሞ ይሄ ፕሮጀክት የመንግስታችንን የስራ ፈጣሪነት ወይም ኢንተርፕሬኒያል ገቨርንመንት ጠባይና ፍላጎት በግልጽ ያመላከተ ነው። ይኸውም እድሜ ልክ ትኩረት የነፈግነውን የተፈጥሮ ጸጋ ጥልቅ በሆነ አስተውሎት በመፈለግ ብዙዎቻችን በልማት ችግርነት ስንመለከታቸው የነበሩ የጣና ዳር ኮረብታዎችንና በልማት አቅምነት በመጠቀም ለፕሮጀክቱ አካባቢ ጌጥ፣ ለህንፃዎቹ ደግሞ ውበት ሲሆኑ በተግባር ተመልክተናል። ይህ ለማናችንም የልማት ኃይሎች ያሉንን ጸጋዎች ባልፈዋጅነት ሳይሆን በጥልቀት እንድንመረምር እና እንድናለማ፣ ለጊዜው እንኳ ማልማት አቅም ባይኖረን ለመጪው ጊዜ ጸጋዎቻችንን አውቀን ለዘላቂ ልማት መዘጋጀት እንዳለብን በቂ ትምህርት የወሰድንበት ፕሮጀክት ነው። ይህን እሳቤ መነሻ በማድረግ በዛሬው ዕለት በዚህ መድረክ የታደምን የአማራ ብሔራዊ ክልላዊ መንግስት አመራሮች እና በየደረጃ ያላቸው የአመራር አካላት ይህን ውብ በሆነ ሁኔታ ተጠናቆ የተረከብነውን ፕሮጀክት ከማስተዳደር ባሻገር ይህንኑ ፕሮጀክት እንደ ስበት ማዕከል በመጠቀም በባህር ዳር፣ በጎንደርና በአጠቃላይ በጣና ሐይቅ ዳርቻ ተመሳሳይና ተመጋጋቢ የሆኑ በእሴት ሰንሰለት የተቆራኙ ፕሮጀክቶችን አቅደን መስራት ይኖርብናል። በዚህ የልማት ዘርፍ እውነተኛ ከፍተኛ የማልማት አቅምና ፍላጎት ያላቸውን ባለሀብቶች በመለየት አደፋፍረን ወደ ስራ ማስገባት ይጠበቅብናል። ክቡር ጠቅላይ ሚኒስትር፣ ክቡራን ሚኒስትሮች፣ ክቡራን በዚህ ምረቃ በዓል ላይ የታደማችሁ እንግዶች፣ ይህ ሪዞርት እንዲህ በሚያምር ሁኔታ ገንብተውና አስገንብተው ለክልላችን ሕዝብ ያበረከቱልንን አካላት በታላቅ አክብሮት በአማራ ብሔራዊ ክልላዊ መንግስት ስም ለማመስገን እወዳለሁ። በመጀመሪያ ደረጃ የገበታ ለሀገር ፕሮጀክት ሀሳብ ጠንሳሽና ይሄው ፕሮጀክት በሁሉም የሀገራችን አካባቢዎች በተለይም ደግሞ በአማራ ክልል ውስጥ የሚገኙ ፕሮጀክቶችን ወቅታዊ የክልላችን ሁኔታ ሳይገድባቸው በየጊዜው በአካል በመገኘት ጭምር በጥብቅ ክትትልና ድጋፍ ተግብረውና አስተግብረው የህዝባችንን ተጠቃሚነት እያረጋገጡ የሚገኙትን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን እጅግ አመሰግናለሁ። በመቀጠል ከቦታ ልየታና መረጣ ጀምሮ የፕሮጀክቱን አጀማመርና አፈጻጸም
በአካል በመገኘትና በመከታተል አሰሪዎችና ሰሪዎችን በመምከርና በመደገፍ ለፕሮጀክቱ ፍጻሜ ከፍ ያለ አስተዋጽኦ ላበረከቱት ለክቡር ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ እንደዚሁ ከፍ ያለ ምስጋና አቀርባለሁ። በሶስተኛ ደረጃ በገበታ ለሀገር ፕሮጀክት ስራ አመራር በተሰጣቸው ስምሪት መሰረት ይህን ፕሮጀክት በከፍተኛ ኃላፊነት መንፈስ ፕሮጀክቱ በታቀደለት መሰረት ብቻ ሳይሆን በየጊዜው የሚያጋጥሙ ችግሮችን ወደ እድል እየቀየሩ ያለማቋረጥ እያሻሻሉ እና ባደገ ሁኔታ እንዲፈጸም ደከመኝ ሰለቸኝ ሳይሉ ይህንን ተራራና ቁልቁለት ወጣችሁና ወርዳችሁ አንዳንዴም እንዳንድ የተግባቡ ባለሙያ ሆናችሁ በመስራት ጭምር ሰርታችሁና አሰርታችሁ ይህን ውብና ግርማ ጎሽ የለበሰውን ፕሮጀክት ያስረከቡንን የፕሮጀክት ዋና ስራ አስኪያጅ የሆኑትን ዶክተር ፍስሃ ሰፋንና ሁልጊዜም ለልማትና ለሰላም የሚተጉትን የባይካ ጠቅላላ ንግድ ስራ ድርጅት ባለቤት እና ዋና ስራ አስፈጻሚ የሆኑትን አቶ ካሳሁን ምስጋናውን እንዲሁም በዲዛይን በማማከርና ምድረ ግቢውን በማስዋብ አሻራችሁን ላሳረፋችሁ ባለሙያዎች በሙሉ ከፍ ያለ ምስጋናዬን አቀርባለሁ።